ለሀገራችን ዲሞክራሲ ያስፈልጋል። ለሀገራችን ሰላም ያስፈልጋል። እነዚህን ካላሟላን ብልጽግና አይመጣም። ብልጽግና ካልመጣ ደሃ ሀገር ደግሞ ስለመብት ሊያወራ አይችልም። ስንዴ የለመነ ከልመና ወጥተን በትብብር ለመሄድ ደግሞ ዋንኛው ነገር የወንድማማችነት ስሜት በህዝቦች መካከል በግለሰቦች መካከል በጋራ አድገን የጋራ ሀገርን ፈጥራለን የሚል ሐሳብ ካለ ሰላምም ዲሞክራሲም ብልጽግና ማረጋገጥ ይችላል። ለዚህ እንደ መሪም እንደ ዜጋም እያንዳንዱ በስልጣን ላይ ያለ ኃይል 90-95% ለዚህ ጉዳይ ስኬት ተጨማሪ ኤፈርት ማድረግ አለበት። በርግጥ ዲሞክራሲ በመንግስት ፍላጎት ብቻ ሊፈጠር የሚችል ጉዳይ አይደለም። ማህበረሰቡ ዲሞክራቲክ ካልቸር ከሌለው ሊፎካከሩ ኃይሎች ዲሞክራቲክ ካልቸር ከሌላቸው መንግስት ለፈለገ ብቻ ያመጣው ሁላችንም ስለሚያስፈልገን በትብብር መንፈስ ዲሞክራሲ ለማምጣት እና ኢትዮጵያን አሸናፊ ለማድረግ መስራት በእጅጉ አስፈላጊ ነው። ከዚህ ጋር ተያይዞ ጸጥታን በሚመለከት ሁላችሁም እንደምታውቁት የሀገር መከላከያ ሚኒስቴር፣ የፌደራል ፖሊስ፣ በየክልሉ ያሉ ልዩ ልዩ የጸጥታ ኃይሎች በየቀኑ የዜጎቻቸውን ሕይወት ለመታደግና የኢትዮጵያን ቀጣይነት ለማረጋገጥ መስዋዕትነት የከፈሉ በየቀኑ ወታደር ይሞታል፣ በየቀኑ ፖሊስ ይሞታል ህዝቡን ለመታደግ። ከዚህ ቀደም ኢትዮጵያ ውስጥ የነበረው ቻሌንጅ መንግስት ህዝብን የሚገል የሚገፋ ነበር። ያን በትግላችን ቀይረነዋል። አሁን ያለብን ቻሌንጅ ኢትዮጵያ እንደ ሀገር እንዳትቀጥል የሚፈልጉ የተገዙ ሽፍቶች በግራ በቀኝ ሾልከው መከላከያን ፖሊስን አልፈው ንጹሃን ዜጎቻችንን ባልተገባ መንገድ የሚገሉ የሚያፈናቅሉ የሚያጎሳቁሉ ናቸው። እነዚህን ኃይሎች ለመከላከልና ለማስቆም መላው ሀገር ወዳድ ዜጋ ከሀገር መከላከያ ጋር ከፖሊስ ጋር ከመንግስት ጋር በጋራ መቆም አለበት።